ውጫሌ ወረደው እንዴት ነሽ ናምባሰል ኧረ እንዴት ነሽ ባቲ እኒህ ናምባሰሎች ናፍላል ያውቃሉ አሄ ከገብስ እንጀራ ላይ አሄ ሳማርጉ ይላሉ እናን ጓደኔ እናን ጓደኔ ተሽኝ እምቢ ጠፋኝ ሚስጥሩ ናሂ በንባት ለቅልቅው ናይኖቼም ታጎሩ አንጃልሽኝ ብዬ ለሁሉም ሳውራ አረኪኝ ለምባይ ቦይ ልስራናይ ትዛይልሽሞይ አቅፈሽ አቅፈሽኝ ያጫውታና ሳቅ የደባብሽ በዚያ ደስታ ምትክ እምባ ፈረርሽበት ኧረ ምን ተሰማሽ ምን ይላል የእንጃ እንዲት ስራ ያርሰው ደረዴን ቢወጣልኝ እንኳን ቢያስታግስ ናፍቆቴ ያስከለ